ዝነኛው የቲያትርና የፊልም እንዲሁም የህግሰው አበበ ባልቻ የሰይፉ በኢቢኤስ እንግዳ ነው። ከእናንተ እኩል ነው ማወቅ መፈልገው። ምናልባት እሱ እውነት ነው ውሸት ነው ይነግረኛል። አበበ ባልቻ ከአበበ በቂላና ከማሞ ወልዴ ጋር ሮጣሃል ይባላል። እውነት ነው ውሸት ነው? እውነት ነው እንዴ? በኢትዮ ታለንት ሾው ላይ ሁለተኛ ወጣው ወጣቱ ሀብቶም አዲሱ አልበሙ ሶድላት የገነነለት የተወደደለት ማዲንጎ አፎርቅ ሶድላትን ሰይፉ በኤቢኤስ ሾው ላይ ያቀነቅነዋል። ደሌቦ አዲስ የተወደደለት ነጠላ ዜማ ኪቺኒ መድረክ ላይ ላይቭ ይጫወተዋል። አያምልጦ